እሺ ተመልካቾች እንዴት ናችሁ ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲብ ቻናል ነው እንግዲህ ቻናሉን ላይክ ሰብስክራይብ እንድታደርጉ ጋብዛችኋለሁ እኔ ዋሲሁን በላይ ነኝ ዛሬም እንደተለመደው አንድ የኢኮኖሚ ሀሳብ ይዤላችሁ መጥቻለሁ የኢኮኖሚ ሀሳቡ ምንድን ነው ለኢንቨስትመንት እንዲውሉ ከቅረጥ ነፃ እንዲገቡ የተፈቀዱ ተሽከርካሪዎች የትኞቹ ሴክተሮች ላይ ናቸው ምን ያህል ተሽከርካሪዎች ናቸው የሚለውን በየሴክተሩ ዛሬ አቅርብላችኋለሁ ምክንያቱም አዲስ የወጣ መመሪያ ስላለ ማለት ነው የቀደመው መመሪያ ሁለት ሺ አምስት ላይ የነበረው ስለ ኢንቨስትመንት ማበረታቻ እና ለሀገር ውስጥ ባለሀብቶች እንግዲህ ለተወሰኑ የስራ መስኮች የወጣ መመሪያ ነበረ ከቀረጥ ነጻ ተሽከርካሪዎችን ማስገባት የሚችሉበት ስለዚህ በስያሜ ደረጃ ምንድን ነበር የሚለው ለኢንቨስትመንት ፕሮጀክት የሚሉ ተሽከርካሪዎች ከጉብሩክ ቀረጥ ነፃ ሆነው እንዲገቡ ስለሚፈቀድበት ሁኔታ በኢንቨስትመንት ቦርድ የወጣ መመሪያ ላይ ሀሳቡ ተቀምጧል ምንድነ የሚለው ለኢንቨስትመንት ፕሮጀክቶች የሚሉ ተሽከርካሪዎች ከጉብሩክ ቀረጥ ነፃ እንዲሆኑ ማለት ነው እንግዲህ የጉብሩክ ቀረጥ መጠን በጣም ከፍተኛ እንደሆነ ይታወቃል ስለዚህ የሀገር ውስጥ ኢንቨስትመንትን ለማበረታታት ከጉብሩክ ነፃ መግባት አለባቸው ተብለው የተወሰኑ ተሽከርካሪዎች አሉ እሱን አሁን በ2015 ከወጣው ጋር ነጻጽሬ አቀርብላችኋሉ እንግዲህ አሁን በ2015 ያለው መመሪያ ምንድን ነው ለልማ ፕሮጀክቶች እንዲውሉ ከቀረጥ ነፃ የተደረጉ ተሽከርካሪዎች አይነትና ብዛት ለመወሰን የወጣ መመሪያ ነው የሚለው ከ2015ቱ ጋር ሲታይ የተወሰነ የትርጉም ልዩነት ነው እንጂ ብዙም ልዩነት የለውም ያኛው ለኢንቨስትመንት ይላል 205 ላይ የነበረው 2015 ላይ ደግሞ ያለው ለልማት ፕሮጀክቶች እንዲውሉ ከቀረጥ ነፃ የተደረጉ ተሽከርካሪዎች አይነትና ብዛት ነው የሚለው እንግዲህ ለአንድ ሀገር ኢኮኖሚ የቀረጥ ገቢ በጣም አስፈላጊ እንደሆነ ይታወቃል በጣም ከፍተኛ የሀገር ውስጥ ገቢ ከሚገኝበት መንገድ መካከል የቀረጥ ታክሶችን ማስቀመጥ ነው ነገር ግን በተለያየ መልኩ ከቀረጥ ነጻ የሚደረጉ ቁሳቁሶች ሊኖሩ ይችላሉ የሀገር ውስጥ ኢንቨስትመንትን ለማበረታታት ሊሆን ይችላል የውጭ ቀተኛ ኢንቨስትመንትን ለማበረታታት ሊሆን ይችላል ለተለያዩ ምክንያቶች ተብሎ አንዳንድ ሴክተሮች ከቀረጥ ነጻ የሆኑ ምርቶችን ወይም ማሽኖቹን እንዲያስገቡ ሊፈቀድ ይችላል ግን ስፔሲፊክሊ ደግሞ ለልማ ፕሮጀክት ተብለው የተፈቀዱ የተሽከርካሪዎች አይነት ሁለት ሺ አምስት ላይ ከወጣው ሁለት አስራ አምስት ላይ የወጣው ከአስር ዓመት በኋላ ምን ማሻሻያዎችን ይዞ መጥቷል የትኞቹን ቁሳቁሶች ከልክሏል የትኞቹን ቁሳቁሶች እንደፈቀደ አቀርብላችኋለሁ እንግዲህ የኢንቨስትመንት ስራዎችን ለማከናወን እንግዲህ በመሰረታዊነት የሚያስፈልገው ምንድን ነው ኢንቨስትመንት ፍቃድ ሲሰጥ ወይ ደግሞ የተሽከርካሪ ማስገባት ሲፈቀድ የትኞቹ ነው የሚል ዲስክሪፕሽን ሊሰጠው ይገባል እንግዲህ በፊቱ ላይ ከተመለከታችሁት ሚኒባስ አለ ፒክፕን የዴሊቨሪ ቫን ለምሳሌ የመጫን አቅሙ እስከ 3 ኪሎ ግራም እና እስከ 5 ኪሎ ግራም የሆኑ መኪናዎች ዴሊቨሪ ቫን የሚባሉት ሽፍኖቹ ማለት ነው የጭነት መኪና አለ ከ5000 ኪሎ ግራም በላይ መጫን የሚችል በፊቱ ይፈቅድ ነበር የአሁነኛው ላይም የዴሊቨሪ ቫን አለበት የመጫን አቅሙ እስከ 200 ኪሎ ግራም የሚሆን እስከ 250 ኪሎ ግራም እንግዲህ የዴፊኔሽን ስለሚያስፈልጋቸው ማለት ነው እንግዲህ ትርጉም ስለሚያስፈልጋቸው ማለት ነው የቀደሙት ላይ ያው ሚኒባሶችን ይፈቅድ ነበር ፒካፕ ይፈቅድ ነበር ዴሊቨሪ ቫን የሽፍን መኪናዎችን ይፈቅድ ነበር እንግዲህ የመጫን አቅማቸው ስፔሲፊክ ሊሆን ይችላል ከ3 እስከ 5 ኪሎ ግራም መጫን የሚችሉ የሽፍን የጭነት መኪኖችን ይፈቅድ ነበር የቀደመው የጭነት መኪና ሲባል ደግሞ የመጫን አቅሙ እስከ 5 ኪሎ ግራም እና ከዛ በላይ የመጫን አቅም ያላቸው የጭነት መኪኖችን ይፈቅድ ነበር አሁን 20 ላይ የወጣው አውቶቢስ ሚኒቫስ ዴሊቨሪ ቫን የጭነት መኪና እነዚህ እነዚህን ይላል ስለዚህ የጭነት መኪና እና ዴሊቨሪ ቫን ሲል ሽፋን ያላቸው መኪኖችና ክፍት የመጫን አቅም ያላቸውን የጭነት መኪኖች እያለ እንደሆነ እንድታስቡት ያስፈልጋል እንግዲህ ትርጉም ሊቀመጥለት ስለሚገባ አከራካሪ እንደሆነ የጭነት መኪና ሲባል ምን ያህል ነው የሚለው በፊት ከአምስት ሺህ በላይ ይል ነበር በአሁኑ ደግሞ የጭነት መኪና ከ3500 ኪሎ ግራም በላይ ይላል ስለዚህ እሱን ትርጉም ይዛችሁ እንግዲህ ከልዩነቱን በየሴክተሩ ላይ እንመለከታለን 205 ላይ ምን ያህል ነበር 215 ላይ ምን ለውጥ አለ ቢለውን ተመልከቱት ለምሳሌ እንግዲህ በግራ በኩል ያለው የ2015 አሁን የወጣው ነው በቀኝ በኩል ደግሞ ያለው 2 አምስት ላይ የነበረው ነው እንግዲህ በሴክተር በጣም ይለያሉ ግን አብዛኛው ተመሳሳይ ሴክተር አለበት ለምሳሌ የምግብ ኢንዱስትሪ ላይ መመልከት ትችላላችሁ የመጀመሪያው የምግብ ኢንዱስትሪ ነው ስለዚህ የጭነት መኪና እና ይሄ ዴሊቨሪ ቫን የሚባለው አለ 2015 ላይ 2015 ላይ ግን ፒካፕ መኪናዎች በአብዛኛው ይፈቀዱ ነበር አሁን 2015 ላይ ፒካፕ መኪናዎች የሉበትም በፊት በጣም ከፍተኛ መጠን ያላቸው ፒካፕ መኪናዎች ይገቡ ነበር ለኢንቨስትመንት ፈቃድ ተብሎ የሚገቡ ፒካፖች በአብዛኛው ለግል መጠቀሚያነት እየዋሉ እንደነበረ እንግዲህ የሚታወቅ ነው 2015 ላይ ፒካፕ መኪናዎችን በሙሉ አስቀርቷል 2015 ከተመለከታችሁ ግን ፒካፕ መኪና በአብዛኛው የፈቀደ ለብዙ ሴክተሮች ማለት ነው ስለዚህ መመሪያው አዲስ አበባ ዙሪያና አዲስ አበባ ውስጥ ወይም ደግሞ በሌሎች ከተሞች እየተባለ ልዩነት አለው እዚህ ጋር ብትመለከቱት በአዲስ አበባ አዲስ አበባ ዙሪያ ላይ ባሉ የኦሮሚያ ልዩ ዞኖች ውስጥ የሚፈቅድ ነው በሌሎቹ አካባቢዎችም አለበት ስለዚህ የመጀመሪያው ምንድን ነው የምግብ ኢንዱስትሪ የምግብ ኢንዱስትሪ ለማሳደግ ተሽከርካሪ ከቀረጥ ነፃ እንዲገባ ለምሳሌ ስጋና የስጋ ውጤቶችን ማቀነባበርና መጠበቅ ላይ ሽፍን መኪና ሁለት ይፈቅዳል የበፊቱ ላይ ካያችው የሽፍን የጭነት መኪና አንድ ነበር የሚፈቅደው የጭነት መኪና ሁለት ነበር የሚፈቅደው በድምሩ አራት መኪኖችን ይፈቅድ ነበር በአዲስ አበባና አዲስ አበባ ዙሪያ ላ ያለውን ብቻ ነው ማሳያችሁ አራት ይፈቅድ ነበር 2 ለ ላይ 2 ለ ላይ ስመጡ ሶስት መኪኖችን ብቻ ነው ይፈቅደው ዴሊቨሪ ቫን የሚባሉትን ሁለት የጭነት መኪና አንድ ማለት ነው ስለዚህ በፊት ፒክፕን ጨምሮ እንግዲህ ሴክተሩ ላይ ቀጥታ ያስፈልጋል ያስፈልግም ሌላ መከራከሪያ ሊሆን ይችላል ግን በፊት ላይ አራት መኪኖች የሚፈቀዱበት አሁን ወደ ሶስት መኪና ዝቅ ብሏል ስለዚህ የፒክፕን ቀንሷል ማለት ነው ከአዲስ አበባ ውጭን ባለበት ውስጥ በፊት አምስት ይፈቅድ ነበር አሁንም አምስት ነው የፈቅደው ግን በፊት የዴሊቨሪ ቫን የሚባለውን ሁለት ነበር የሚፈቅደው አሁን ላይ ሶስት አድርጎ አምስት አድርጓል ፒክፕ መኪናን ከዚያ ያስወጥቷል ስለዚህ የፒክፕ መኪና ከቀረጥ ነጻ ይገባሉ እንጂ በጣም በርካታዎቹ ለግል አገልግሎት ይውላሉ ኢንቨስትመንትን ለማሳደግ ተብለው ለፐርሰናል ጥቅሞች በጣም ይውሉ ስለነበረ እነሱን ቀንሷል ከፍተኛ ወጪ እንደቀነሰ መርዳት ትችላላችሁ ለምሳሌ አሳና የአሳ ውጤቶችን ማቀነባበር ከተመለከታችሁ 2015 አሁን የሚወጣው ላይ ሶስት መኪኖችን በአብዛኛው ሶስት መኪኖችን ሁለት ዴሊቨሪ ቫኖችን አንድ የጭነት መኪናዎችን ለምሳሌ የምግብ ዘይት ማምረትን ከተመለከታችሁ የጭነት መኪና በሚያስፈልገው መጠን ነው የሚለው አንድ ሁለት አይልም በሚያስፈልገው መጠን ምክንያቱም የምግብ ዘይት ሁኔታ በጣም አስፈላጊ እንደሆነ ይታወቃል ስለዚህ የምግብ ዘይትን ለማምረት የሚፈልግ አንድ ድርጅት ካለ የፈለገውን ያህል መኪና የሚጠይቀውን ያል መጤና መኪና ከቀረጥ ነፃ ማስገባት የሚችልበት እድል እንዳለ ያሳያል በፊቱ ላይ ግን አራት መኪኖችን ማምጣት ይችላል አንድ የጭነት መኪና ሁለት የጭነት መኪና አንድ የሽፍን መኪናና አንድ ፒካፕ ቢል ነበር ስለዚህ ፒካፕን አስወጥቶ ሽፍን መኪና አንድ ይፈቅዳል ግን የሚፈለገውን ያህል የጭነት መኪና አምጥቶ መንቀሳቀስ ይችላል እንደዚህ አይነት ቁጥሮች ለምን ይጠቅማቸዋል ተመልካቾች እንግዲህ ኢንቨስትመንትን ስጥ መሳተፍ የምትፈልጉ ከሆነ የትኞቹ ሴክተሮች ናቸው ከቀረጥ ነጻ ተሽከርካሪ ማስገባት የሚበረታቱት የሚለውን ማወቅ ለኢንቨስትመንት በጣም እድል ይሰጣል በጣም ከፍተኛ ማበረታቻ ነው የቀረጥ ወጪ በምን ያህል ፐርሰንት እንደሆነ ብዙዎቻችሁ ትረዳላችሁ ለምሳሌ ዱቄት ማምረትን ሳይጨምር ጥራጥሬ ቅባትን ወይም ደግሞ ሌሎች ሌሎችን ማቀባበር በፊት አራት መኪኖች የነበሩበት ነው አሁን ደግሞ ወደ ሁለት መኪኖች ዝቅ ብሏል ስለዚህ ከበፊቱ ዝቅ ብሏል ማለት ነው በፊት አራት መኪኖች ይፈቀድ ነበር አሁን ሁለት መኪና ነው የሚፈቀደው አንድ ሽፍን መኪና አንድ ደግሞ የጭነት መኪና ስለዚህ እንደ የሴክተሮቹ ማበረታቻ እየታዩ አሁን ለምሳሌ ለዱቄት ፋብሪካ የፒካፕ መኪና አስፈላጊነት ጥያቄ ውስጥ የሚገባ ነው ግን ፒካፕ ነበረበት አሁን ግን የመንግስትን ወጪ ከመቆጠብ አንጻር ለምሳሌ የስኳር ማምረት ላይ ምንም አይፈቀድም አዲስ አበባ ውስጥ እንደዚህ እንቅስቃሴዎች ሊኖሩ ስለማይችሉ ጭነትም ፒካፕም በፊት አይፈቀድም ነበር አሁን ግን አዲስ አባና አዲስ አበባ ዙሪያ ላይ የስኳር ማምረት ላይ ሁለት መኪኖችን ይፈቅዳል አንድ ሽፍን መኪናና አንድ የጭነት መኪና ምናልባት ቀጥተኛ ስኳር የሚመረትበት ሁኔታ ላይኖር ይችላል ግን ምናልባት አብራይ ተቋማቶች እዚህ መንቀሳቀስ የሚችሉበት ሁኔታ ካለ ምናልባት ለስርጭትም ሊሆን ይችላል ቀጥተኛ ግንኙነት ያለው አይመስልም አንድ ነጥብ ዘጠኝ ግን ስኳር ማምረት ሁለት መኪኖችን ይፈቅዳል 01 አሁን የሚወጣው እንግዲህ ከዱቄት ተነስተው ፓስታ ማካሮኒ ምናምን ማምረት ላይ 2015 ላይ ሁለት መኪና ይፈቅዳል አንድ የጭነት መኪና ይፈቅዳል አንድ ደግሞ ሽፍን መኪና ይፈቅዳል የበፊተኛው ላይ ከተመለከታችሁ ሁለት መኪናዎችን ይፈቅድ ነበር ግን የጭነት መኪና አይፈቅድም ነበር የጭነት መኪና አይፈቀድም ነበር አሁን የጭነት መኪና እንዲፈቀድ አድርጓል አያችሁት በ2015 ላይ ይፈቀዱ የነበሩ አሁን አሉ። አሁን የተከለከለ ደግሞ በፊት ይፈቀዱ የነበረዋሉ በፊት ተፈቅደው አሁን የተከለከሉ አሁን ደግሞ ተፈቅደው የተለያዩ ለምሳሌ የአይሁድን የተጨመረበት ጨው ማምረት ላይ አሁን የጭነት መኪና አይፈቀድም በበፊቱ ላይ የጭነት መኪና አይፈቀድም አሁንም አይፈቀድም ማለት ነው ነገር ግን ፒካፕና የሽፍን መኪና ይፈቅድ ነበር በአሁኑ ግን የሽፍን መኪና አንድ ብቻ ነው የሚፈቀድበት ስለዚህ ኢንቨስትመንት ውስጥ ያላችሁ ሰዎች ወይ ደግሞ ለመሳማራት የምፈልጉ ሰዎች የትኞቹ ሴክተሮች ምን ያህል ፍቃድ አላቸው የሚለውን ማየት በጣም አስፈላጊ ነው እነዚህ ከፍተኛ ወጪ ሴ የሚያደረጉ ሴክተሮች ስለሆኑ አንዳንድ ሴክተሮች ወጥተዋል አንዳንድ ሴክተሮች ወጥተዋል ለምሳሌ ሰው ሰራሽ ማር ምርት ነበረ ሰው ሰራሽ ማምረት አንድ ሽፍን መኪና ይፈቅዳል ፒካፕ አይፈቀድም ነገር ግን በፊት ላይ የጭነት መኪና ባይፈቀድም ፒካፕና ሽፍን መኪኖችን ይፈቅድ ነበር እነዚህ ሴክተሮች እንግዲህ በጣም ሀገር ውስጥ ያሉ አምራቾች በጣም እንዲበረታቱ ይሄ የኮስት ኦፍ ፕሮዳክሽኖቻቸው እንዲቀንስላቸው የካፒታል ጉዶቻቸው እንዲቀንስላቸው በማሰብ የሚከናወኑ ለምሳሌ የህፃናት ምግብና ወተት ተቆልቶ የተፈጨ ቡና በጣም በአብዛኛው ተቆልቶ የተፈጨ ቡና የሚሟሟ ቡና እናሻ ያለበት ነገር ግን የህፃናት ምግብና ወተት የበፊት 205 ላይ ሁለት መኪኖችን ይፈቅድ ነበር የአሁነኛው ላይ የለም እዚህ ካታጎሪ ውስጥ ያልገባ ነው ስለዚህ እነዚህ ሴክተሮች ማወቅ በጣም አስፈላጊ ነው ኢንቨስትመንቱ በጣም እንዲበረታታ የሚፈቀዋሉ የሚከለከለዋሉ እንግዲህ ለምሳሌ የእንስሳት መኖ ማቀረባበር ይሄው አሁን ላይ የጭነት መኪና አይፈቀድም ሽፍን መኪና አንድ ይፈቀዳል በበፊተኛው ሽፍን መኪና አይፈቀድም ነበር ፒካፕ ይፈቀዳል አንድም ፒካፕ የቀረበት የለም በበፊቱ ላይ በጣም በሚያስገርም ሁኔታ ፒካፕ በአብዛኛው ይፈቀድ ነበር ሁለት አምስት ይሄ ቸኮሌት ከረቪላ ምናምን ለሚያመርቱ ተቋማቶች ካልሆኑ መስጠቀር አብዛኞቹ ፒካፕ ይፈቀድ ነበር በጣም ከፍተኛ ሳቦታጅ የነበረበት ነበር የፒካፕ ከቀረጥ ነፃ የማስገባት በኢንቨስትመንት ፍቃድ ሌሎቹም በአብዛኛው እንደዚያ ባህሪ ያለባቸው ግን ፒካፕ በተለይ እንደዚያ ባህር የነበረበት ነው ለዚህ ነው እውነቱን ጎን ለጎድ ግን በአሁኑ ላይ ፒክፖች ወጥተዋል አንዳንድ ሴክተሮች ተበረታተዋል አንዳንድ ሴክተሮች ደግሞ ከዚህ ተሽከርካሪ ከማስገባት ፕሪቪሌጅ ይወጡም አሉ በጎን ለጎድ ለዛ ነው ለምሳሌ የመጠጥ ኢንዱስትሪን ቅድም የምግብን ተመልክተናል አሁን ደግሞ የመጠጥ ኢንዱስትሪ አለ የአልኮል መጠጥ ማምረት ላይ እንግዲህ የአልኮል መጠጥ ማምረት ላይ በፊት ሶስት መኪኖች ይፈቅድ ነበር በአሁነኛው ላይ ሽፍን መኪና አይፈቀድም ግን አንድ የጭነት መኪና ይፈቀዳል አንድ መኪና ይፈቀዳል ከበፊቱ ላይ የተቀነሰ አለ ማለት ነው ለምሳሌ የወይን ጠጅ ማምረት ቢራ ወይም ደግሞ የቢራ ብቅል ማምረት የማዕድን ውሃ ማምረት በፊት ሶስት ሶስት መኪና በአብዛኛው ይፈቀድባቸዋል አንድ ፒካፕ አንድ የሽፍን መኪና ና አንድ የጭነት መኪና ይፈቀድ ነበር በአሁኑ ፒካፕ በሙሉ ወጥቷል ለምሳሌ የማዕድን ውሃ ለማምረት ሁለት የጭነት መኪና አንድ ሽፍን መኪና በድምሩ ሶስት በፊትም ሶስት ነበር አሁን ሶስት ግን አይነቶቹ ነው አንዳንዶቹ በቁጥር ደረጃ ተመሳሳይ ናቸው በፊትም ሶስት የነበረባቸው አሁንም ሶስት ያለባቸዋሉ ግን አይነቶቹ ይወስኑታል የጭነት መኪና ለቤት ሊሆን አይችልም ሽፍን መኪና ለቤት የመሆን ፕሮባቢቲ የለውም ስለዚህ ምንድ ነው በግፊትም ቢሆን ኢንቨስትመንት ውስጥ ገብተው ከቀረጥ ነፃ መኪና የሚያስገቡ ለድርጅታቸው ሳይወዱ በግዳቸው እንዲጠቀሙ ለማስገደድ እድል ያለው ነው ፒካፕ ከሆነ ግን ለቤትም ማገልገል ይችላል ለድርጅትም ማገልገል ስለሚችል እሱን አስወጥቷል ትክክለኛ ውሳኔ እንደሆነ ይሰማኛል ይሄ ለስላሳ መጠጦችን ማምረትም በፊት ሶስት መኪናዎች ይፈቀድ ነበር አሁንም ለስላሳ መጠጥ ማምረት በድምሩ ሶስት መኪና ይፈቀዳሉ 2015 ላይ እንደምትመለከቱት አንድ ሽፍ መኪናና ሁለት የጭነት መኪናዎች ይፈቀዳል ምናልባት ለማጓጓዝ የሚያስፈልግ ማበረታቻ ነው በጣም ከፍተኛ ማበረታቻ እንደሆነ ይሰማኛል እንግዲህ ሌሎች ሴክተሮችም አሉበት እዚህ ውስጥ ሌሎች ሴክተሮች አብዛኛው ሴክተር ይሄ ከቀረጥ ነጻ ተሽከርካሪን ለማስገባት ማበረታቻ የሚሰጥ ነው በጣም የግል ሴክተሩን ለማበረታታት እንደሆነ ይሰማኛል እንግዲህ አዲስ አበባና አዲስ አበባ ዙሪያ ላይም ከዛ ውጭ የሚያሉት ለምሳሌ የጨርቃጨርቅ የስፌት ውጤቶች ኢንዱስትሪም ከሚበረታት መካከል ነው የጨርቃጨርቅ እና የስፌት ውጤቶች ኢንዱስትሪ ምንም የተለወጠ ነገር የለም ከሁለት ሺ አምስት አንጻር ሲታይ በስም ደረጃ አብዛኞቹ ግብአቶች የተወሰኑ ቅድም ወተት እንዳልኳችሁ አይነት ካልሆኑ መስጠቀር አብዛኞቹ ያሉ ናቸው ለምሳሌ የተለያዩ ጨርቃጨርቅ ማዘጋጀት መፍተል መሸመን ማጠናቀቅ ማተብ አልባሳትን ሳይጨምር ማለት ነው አሁንም እነሱም አሉ ስለዚህ በዚህ ላይ ሁለት መኪኖችን ይፈቅዳል በአብዛኛው ሁለት አንድ ፒካፕ ጨርቃጨርቅ ኢንዱስትሪ ላይ በአብዛኛው ለሁሉም ሴክተሮች የተሰጠው ሁለት ሁለት መኪና ነው አንድ የጭነት መኪና አንድ ሽፍን መኪና በበፊቱ ለሁሉም ይፈቀድ የነበረው ሶስት ሶስት መኪና ነው ስለዚህ ፒካፕ ወጣ በጣም ከፍተኛ ወጪን ሴቭ ማድረግ ይቻላል ለኢንቨስትመንትም ቀጥተኛ ግንኙነት አለው ብሎ ለመናገር ትንሽ ያስቸግራል ስለዚህ አሁን ላይ ሁለት ሁለት መኪናዊ ተፈቅደዋል ለምሳሌ ጣቃ ጨርቆር ክሮቹ ሌሎ ጨርቃ ጨርክቹ ሹራብ ወይ ብጣፍ ማብረት የስፖርት አልባሳትን ጨብሮ ወይም ተጓዳኛ አካላትን አክሰሰሪዎች ማምረት እነዚህ እንደዚህ በሙሉ ሁለት ሁለት መኪናዎች የተፈቀደባቸው ናቸው የበፊቱም ያው ተተንትነው ነው ቢቀረቡ ሹራብ ፎጣ ማምረት የጨርቃጨርቅ ስፖርቶቹ በሙሉ ተለያይቶ ይጻፋሉ እንጂ በተመሳሳይ ሁለቱንም አሁንም የፒክአፕ መኪና በመቀነስ ከቀረጥ ነፃ እንዲገቡ ፍቃድ ተሰጥቷል ስለዚህ የጨርቃጨርቅ ኢንዱስትሪው ፍቃድ ያለው አለ ማለት ነው ከፒክፕ ውጭ ሌሎቹን ፍቃድ ሰጥቷል ማለት ነው እንግዲህ ፒክፕ ነው የተቀነሰው እና አጀስትመንት የተሰራው ሌትዮቹ የፒክፕ ተቀንሶ ለሌሎቹ የተወሰነ ቁጥር የተሰጠበት አለ ደግሞ ከእናካተው ከፍቃድ የወጡም አሉ ለምሳሌ የቆዳና የቆዳ ውጤቶች ኢንዱስትሪ ላይ ለማበረታታት የበፊቱ ላይ ሁሉም ኮመን በሚሆን መልኩ ሶስት ሶስት መኪና ይፈቅዳል አንድ ሽፍን አንድ ፒክፕ አንድ ደግሞ የጭነት መኪና በአሁኑ ግን የሽፍን መኪና በፍጹም አይፈቀድም ቆዳ ሌጦ ማለስለስ ማጠናቀቅ እነዚህ ስራዎች ለመስራት የሽፍን መኪና አይፈቀድም የጭነት መኪና ደግሞ አንድ ይፈቀዳል ከአዲስ አበባ ውስጥ ውጭም ቢሆን የጭነት መኪና ብቻ ነው የሚፈቀደው ስለዚህ አንዳንድ የጭነት መኪናዎች ይፈቅዳል በፊት ግን ሶስት መኪና ሽፍን መኪና ለቆዳና ለጦም አቀነባበር ሽፍን መኪና ትክክለኛ አስፈላጊ ናቸው ወይ የሚል ጥያቄ የሚነሳባቸው ምርቶችን በሙሉ ያካትት ነበር ግን በአሁኑ እሱን አስወጥቷል ለምሳሌ የቆዳ ውጤቶችን ተጓዳኝ የሆኑ አክሰሰሪዎችን ማምረት ጫማ ማምረት አሁን ጫማ ማምረት በጣም የተበረታታ ነው አራት አራት መኪና ይፈቅዳል ሁለት ሽፍን መኪና ሁለት የጭነት መኪና ይፈቅዳል በመፊቱ ላይ የቆዳ ውጤቶች ማምረት ላይ አምስት መኪና ይፈቀድ ነበር በጣም በሚገርብ ሁለት ፒካፕ ይፈቅድ ነበር አሁን ፒካፕ ትክክለኛ ለምርት ስራ ነው ወይ ቀጥታ የሚያስፈልጉት የሚል ጥያቄ እንዲነሳ ያደረጋል በፊት አራት መኪና ይፈቀድ ነበር አሁንም አራት መኪና ነው የሚፈቀደው ነገር ግን ፒካፕ የሚለው ሁለቱ ወጥቶ ለጭነት መኪናና ለሽፍን መኪኖች የሚያስፈልገው መጠን ተሰጥቷል ስለዚህ በቀጥታ በጣም የሚያበረታታ እንደሆነ ይሰማኛል ቆዳ ውጤቶች ላይ የሚሳተፉ በጣም ጥሩ ማበረታቻ ማግኘት የሚችሉ ይመስለኛል ደግሞ መንግስትም አላስፈላጊ የሚባሉ ከቀረጥ ነፃ እድሎችን እንደቀነሰ ይሰማኛል ሁለ ቆዳ ውጤቶችን ለማምረት አብቶ ቀጥታ ግንኙነት የላቸው ለሶስተኛ ን በቀጥታ መተላለፍ የማይችሉ እንኳ ቢሆን በሌላች መንገድ ቀጥታ ኢንቨስትመንቱን በማያበረታታ መልኩ ገበያውን ሳቦታጅ እንዲኖርበት ሊያደርግ ስለሚችል እሱን በጥናት እንደተወሰነ ይሰማኛል የመኪና ቁጥሩ አልተቀንሰም ነገር ግን የመኪናው አይነት ተቀንሷል ፒካፕ ተቀንሷል የጭነት መኪናና ሽፍን መኪኖች ሁለት ሁለት ተፈቅደዋል በድምሩ አራት መኪና ከቀረጥ ነፃ ማስገባት ይቻላል እሱ በጣም ጥሩ እንደሆነ ይሰማኛል ይሄ የቀረጥ የታሪፍ ጉዳይ የውጭ ምንዛሬ ዲስትሪቢሽን ሁኔታ ሴክተሮችን ማበረታታት የሚያስፈልግ ከሆነ በጥናት የተመረከዘ መሆን አለበት ቀጥታ አስፈላጊ ነው ወይ የሚለው የብድር አቅርቦቶችንም ጨምሮ ማለት ነው ነገር ግን ኢትዮጵያ ውስጥ ያለው ኢንቨስትመንት ውሳኔው መመሪያዎችም አንዳንዴ ትክክለኛ ጠቀሜታ መሰረት ያደረጉ ነው ብሎ ለመናገር ትንሽ ያስቸግራል ጥናት ያስፈልጋቸዋል የሚል ተደጋጋሚ ኮሜንት ቢቀርብበት ነው ስለዚህ እሱ እንደተሻሻለ ይሰማኛል የእንጨት ውጤቶችም ማበረታቻዎች ውስጥ ካሉ ናቸው እንጨት ውጤቶች ላይ የሚሳተፉ አምራቾች ለምሳሌ እንጨት በሰደቅ ጣውላ ማምረት ቀድሞ የተዘጋጁ እንጨት ውጤቶችን በገጣጠምን ሳይጨምር ሌሎች የእንጨት ውጤቶችን ማምረት የበፊቱ ላይ አንድ ፒካፕ ይፈቀድ ነበር ሽፍን መኪና አይፈቀድም ነበር ግን የጭነት መኪና ይፈቀድ ነበር በአሁኑም ላይ የሽፍን መኪና አይፈቀድም ግን የጭነት መኪና አንድ ይፈቀዳል ስለዚህ የመኪናው መጠኑ ወደ አንድ ዝቅ ብሏል በፊት ሁለት ይፈቀድ ነበር አሁን አንድ ሆኗል ስለዚህ የእንጨት ውጤቶችን ለማምረት ሽፍር መኪና የዛነ ቀጥተኛ አስፈላጊ ነው ብሎ ለመናገር ትንሽ አስቸጋሪ ነው የእንጨት ውጤቶች ትልልቆች ናቸው ስለዚህ በጭነት መኪና መጓጓዝ የሚችሉ ናቸው ስለዚህ እሱን ተፈቅዷል ሌላ የወረቀትና የወረቀት ምርቶችም ኢንዱስትሪ በተመሳሳይ እድል ካላቸው መካከል ነው እንግዲህ ወረቀት በጣም ውድ እንደሆነ ይታወቃል የወረቀት ውጤቶች ፐልፕ ወረቀቶች ማምረት የወረቀት ውጤቶችን ማምረት ፐልፕ ማምረት በበፊቱ ላይ ምንም አይነት ፍቃድ ያልነበረውን ፒካፕ ማይፈቀድም የጭነት መኪና ማይፈቀድም ሽፍን መኪና ማይፈቀድም በአሁኑም ወረቀት ማምረትም በተመሳሳይ ማለት ነው ምንም አይነት ከቀረጥ ነፃ ፍቃድ አልነበሩም ሁለት ሺ አምስት ላይ ሁለት ሺ አስራ አምስት ላይ ግን ፐልፕ ማምረት ሁለት መኪኖችን አንድ የጭነት አንድ ፒካፕ ሶሪ አንድ ሽፍን መኪና እንዲኖር ይፈቅዳል ስለዚህ ሁለት ሁለት መኪና ይፈቅዳል ወረቀት መበረታታት ያለበት ነው መጽሐፎችም ደብተሮችም ሌሎችንም ለማምረት ወረቀት በጣም አስፈላጊ ነው ወረቀት ደግሞ በጣም ውድ እንደሆነ ይታወቃል ስለዚህ ይህን ሴክተር 2015 ላይ ተጠቃሚ እንደሆ መፈቀዱ በጣም ጥሩ እንደሆነ ይሰማኛል በጣም ከፍተኛ ውጭ ምንዛር የሚጠይቅ ነው በጣም ውድ ነው የማተሚያ ኢንዱስትሪውም የማተሚያ ኢንዱስትሪ ላይ የሚሳተፉ ሁለት መኪና ከቀረጥ ነፃ እንዲያገኙ ተፈቅዷል የሌሎችም ሴክተሮች 2015 ላይ የነበሩ ሴክተሮች ወደ አራት ሴክተሮች ናቸው አሁን ወደ ሶስት ሴክተር ዘርፍ ማለት ነው ተለውጧል ስለዚህ በፊት ያልነበሩ አሁን 2015 ላይ አሉ። ስለዚህ በወረቀት ኢንዱስትሪ ላይ መሳተፍ የምትፈልጉ ሰዎች ጥሩ ድል ይዞ እንደመጣ ይሰማኛል ከቀረጥ ነጻ ሁለት ሁለት መኪናዎችን ማስገባት ትችላላችሁ ስለዚህ የካፒታል ጉዳዮችን ለማሟላት አለው ማለት ነው ስለዚህ በዚህ ሴክተር ላይ መሳተፍ የፈልጉ ሰዎች ይሄ መመሪያ በደንብ የሚመለከቱት ጥሩ እንደሆነ ይሰማኛል እንግዲህ በሰባተኝነት ያለው ሴክተር የኬሚካልና የኬሚካል ውጤቶች ነው እሱ በጣም ጥሩ ነው እዚ ሁለት ሺ አምስቱ ላይ የማተማ ኢንዱስትሪ ራሱ ችሎ ነበር አሁ ሁለት ሺ አስራ አምስት ላይ እንደ ዘርፍ ሆኖ ነው የገባው ስለዚህ የማተማ ኢንዱስትሪ ላይ የሚሳተፉ በፊት ሶስት መኪና ይፈቀድ ነበር አሁን ደግሞ ሁለት መኪና ይፈቀድላቸዋል። ስለዚህ እሱ ሴክተር ላይ መሳተፍ የፈልጉ ሰዎች ማበረታቸው መቀጠል ይችላሉ ኬሚካል የኬሚካል ኢንዱስትሪዎች ላይ የማይፈቀዱ አሁን የሚፈቀዱ ለምሳሌ መሰረታዊ ኬሚካል ማምረት የሽፍን መኪና ይፈቀድም የጭነት መኪና ፒካፕ ይፈቀድ ነበር ሁለት ሺ አምስት ላይ ሁለት አስራ አምስት ላይ አንዳንድ መኪና ይፈቀዳል ለምሳሌ ማዳበሪያ ለማምረት ሽፍር መኪና አይፈቀድም ነገር ግን የጭነት መኪና በሚያስፈልጉት መጠን ያህል ማምጣት ይችላሉ 2015 ላይ ማዳበሪያ በጣም አስፈላጊ እንደሆነ ይታወቃል ማዳበሪያ በኢንዱስትሪም ደረጃ በጣም ከባድ እንደሆነ ይታወቃል በተለይ ከግብአት አንጻር በጣም ጅ ኢንቨስትመንት የሚፈልግ መሆኑ ይታወቃል ስለዚህ የፈለጉት የጭነት መኪና ማምጣት ይችላሉ ማዳበሪያ ወይ ደግሞ ናይትሮጅን ውህዶችን ማምረት ለሚችሉ ተቋማቶች የፕላስቲክ ምርቶችን ሽፍን መኪና አይፈቀድም ግን ፒካፕ ሶሪ የጭነት መኪና ሁለት ይፈቀዳል ፀረ ተባይ ኬሚካሎችን ማምረት የሚፈልጉ ሶስት መኪኖች ሁለት ሺ አስራ አምስት ላይ ይፈቀድላቸዋል ቀለም ተመሳሳይ ምርቶችን ኬሚካሎችን ለሚያምርቱ ሶስት መኪኖች ይፈቀዳል በአብዛኛው በፊት ላይ ሁለት ሁለት መኪኖች ይፈቀድባቸው የነበሩ አሁን ሶስት ሶስት መኪኖች እንዲፈቀድባቸው ሆኗል በተለይ ከግብርና ሴክተር ጋር የ የኬሚካል ምርት በጣም አስፈላጊ እንደሆነ ይታወቃል ሌሎች ኢንዱስትሪዎች በጣም አስፈላጊ እንደሆነ ይታወቃል ስለዚህ እሱን ለማበረታታት ታስቦ እንደሆነ ይሰማኛል አንዳንዶቹ ሁለት ሺ አስራ አምስት ላይ የነበሩት መፈቀድ ያለበት ያልተፈቀደ ግን መፈቀድ የሌለበት የተፈቀደ ምናም ትመለከታላችሁ በአብዛኛው በአሁኑ ሁለት ሺ አስራ አምስት ላይ ግን በተወሰነ መልኩ የተጠና እንደሆነ ይሰማኛል ከመኪናዎቹም አይነትም መጠንም ማንጻር ከተመለከታችሁት ለምሳሌ 205 ላይ የኬሚካል ውጤቶችን ለማምረት መጀመሪያም ፒካፕ አይፈቀድም ነበር አንድ የሽፍን መኪና ብቻ ነበር የሚፈቀደው በአሁኑ ግን ሶስት መኪኖችን ይፈቅዳል ሌላኛው ሴክተር ምንድነው ነው ምርት እና የመድኒት ኢንዱስትሪ ላይ መሳተፍ ለሚፈልጉ ሰዎች ወደሞ ለሚፈልጉ ድርጅቶች በአብዛኛው ሁለት ሁለት አራት አራት መኪኖችን ይፈቅዳል በአብዛኛው አራት አራት መኪኖች በፊት ላይ የጭነት መኪና በፍቅ የማይፈቀድባቸው ሴክተሮች ነበሩ መድኃኒት ምርት ላይ በአሁኑ ግን የሽፍን መኪኖች ሁለት የጭነት መኪኖች ሁለት በድምሩ አራት አራት መኪኖች በአብዛኛው የመድኃኒት ማሽኖች ከመድኒ ጋር ቀጥተኛ ግንኙነት ያላቸው ማሸጊያዎች ለእንስሳት አገልግሎት የሚል መድኃኒት ለሰው አገልግሎት የሚውል መድኃኒት በሙሉ እነዚህ ላይ መሳተፍ ለሚፈልጉ ሰዎች በሙሉ ሁለት ፒክፕ ና ሶሪ ሁለት የሽፍን መኪናና ይሄ ደሊቨሪ ቫን የሚባለውና ሁለት የጭነት መኪናዎች በድምሩ አራት አራት መኪናዎች ይፈቀዳል የበፊቱ ላይ ሁለት ሁለት መኪናዎች ብቻ ነበር የሚፈቀዱት አንድ ፒክፕ ና አንድ ይሄ ደሊቨሪ ቫን የሚባለው ሽፍን መኪና ስለዚህ በዛ ሁለት አስራ አምስት ላይ የመድኒት ሴክተሩ የጤና ሴክተሩ በጣም እንዲበረታታ እንደተደረገ ይሰማኛል። ስለዚህ ከ2015 ፒካፕ ከመከልከል በተጨማሪ አሁን ላይ በጣም ብዙ ማሻሻያ እዚህ ሴክተር ላይ እንደተደረገ ይሰማኛል ስለዚህ ብዙ ወደ ሴክተር ለሚገቡ ድርጅቶችና ግለሰቦች ጥሩ ማበረታቻ እንደሆነ ይሰማኛል ሴክተሩ ላይ መግባት የፈልጉ ሰዎች ይህንን ቅድሚያ የሚመለከቱ በጣም ጥሩ እንደሆነ ይሰማኛል ሌላው የፕላስቲክ ውጤቶች ኢንዱስትሪ ነው በፊት 205 ላይ የጎማና ፕላስቲክ ውጤቶች ኢንዱስትሪ ተብሎ ነበር በጥቅሉ ቢቀርብ የነበረው አሁን ደግሞ የፕላስቲክ ውጤቶች ኢንዱስትሪ በሚል ተሰይሟል ግን ፌስታል ሳይጨምር የፕላስቲክ ውጤቶችን ማብረት ሁለቱም አይፈቀድም 2015 ላይ ምንም አይፈቀድም መኪና ባል ነገር አይፈቀድም ላይ ግን አንድ ፒካፕ ፒካፕ በፍጹም አትቀርብ ነበር አንድ ፒካፕ እና አንድ የጭነት መኪና ይፈቀድ ነበር አሁን ግን ምንም መኪና አይፈቀድም ስለዚህ እዚህ ሴክተር ላይ የምትሳተፉ ሰዎች ከቀረጥ ነፃ የሚገባ መኪና እንደሌላችሁ መረዳት በጣም አስፈላጊ ነው በተለይ ፕላስቲክ አካባቢን ከመበከል አንጻር ፕላስቲክን ለመከላከል ጥረት እንደሚደረግ ይታወቃል ስለዚህ በፊት ፒካፕ ይፈቀድ ነበር ለምን እንደሚያገለግልም አይታወቅም አሁን እሱም ቀርቷል ማለት ነው ለምሳሌ ብረት ያልሆኑ የማዕድን ውጤቶች ኢንዱስትሪ ሽፍን መኪኖች አይፈቀድም ለተወሰኑት ለምሳሌ መስታወት ለማምረት አንድ ሽፍን መኪና ይፈቀዳል በፊት ላይ ደግሞ አንድ ፒክፕ ና አንድ የጭነት መኪና ነበር የሚፈቀደው አሁን ግን የሽፍን መኪና አይፈቀድም የጭነት መኪና አንድ ይፈቀዳል ለምሳሌ ሸክላ ለማምረት አንድ ይፈቀዳል ሲሚንቶ ማምረት ግን በጣም አስፈላጊ ሴክተር እንደሆነ ይሰማኛል ስለዚህ ሲሚንቶ ማምረት ሁለት አስራ አምስት ላይ የጭነት መኪና የሚፈልጉትን ያለ እንዲያስገቡ ይፈቅዳል በፊት ላይ ሲሚንቶ ለማምረት ምንም አይነት ከቀረጥ ነፃ እንዲገባ የሚፈቀድ እንድል አልነበረም 2015 ላይ 2015 ላይ ግን እዚህ ሴክተር ላይ የሚሳተፉ ድርጅቶችም ግለሰቦችም የፈለጉት ያህል የጭነት መኪና እንዲያስገቡ ፍቃድ ይሰጣል ይሄ በጣም የሚያበረታታ ነው ምክንያቱም ኢትዮጵያ ውስጥ የሲሚንቶ ዋጋ ይታወቃል የሲሚንቶ ገበያ በጣም አስቸጋሪ እንደሆነ ይታወቃል ስለዚህ የማምረት አቅምን ማሳደግ ያስፈልጋል ስለዚህ ኮስቶ ፕሮዳክሽን ለመቀነስ የጭነት መኪኖችን ማጓጓዣን ከቀረጥ ነጻ እንዲገቡ መፍቀድ በጣም ጥሩ እንደሆነ ይሰማኛል ስለዚህ ሁለት ሺ አስራ አምስት ላይ ያፈለጉትን ያለ የጭነት መኪና እንዲያስገቡ ይፈቅዳል ለምሳሌ የዶራ ድጋይ መቁረት ቅርጽ ማውጣት ማጠናቀቅ እነዚህ እነዚህ ነበር የመሳሰሉ ምርቶች ላይ ሁለት መኪኖችን ይፈቅዳል የጭነት መኪና ሁለት የጭነት መኪናዎችን ይፈቅዳል በበፊት ላይ ግን ዶራ ለማምረት በፍጹም ከቀረጥ ነጻ መኪኖች እንዲገቡ አይፈቀድም ነበር አሁን ኖራ ለብዙ ኢንዱስትሪዎች ግብአት እንደሆነ ይታወቃል ስለዚህ ሁለት የጭነት መኪኖች ኖራ መሰረት ተደርገው ለሚከናወን ሴክተር ቢመጣ ጥሩ ተብሏል እንግዲህ ኢንዱስትሪ ሴክተሩን ለማበረታታት እድል እንዳለው ይሰማኛል ሌሎችም በጣም ብዙ ሴክተሮች አሉ እንዲበረታቱ ከ2015 በኋላ ማሻሻያ የተደረገባቸው በጣም ብዙ ሴክተሮች ለምሳሌ የወፍጮ ድጋይ የብርጭቆ ወረቀት ምናምን ለማምረት በፊት ላይ ፍቃድ ነበራቸው አንድ ፒካፕ መኪና አንድ የጭነት መኪና ይፈቀድ ነበር በዚያው ላይ 2015 ላይ እነሱን ያጠቃለል አለም ወይም ደግሞ እየለየ ነው ያስቀመጠው ሌላው የብረት ብረት ኢንዱስትሪ ላይ የማዕድን ስራ ሳይጨምር የብረታ ብረቱን ብቻ ፍቃድ የተሰጣቸው አሉ ለምሳሌ ብረት የአረብ ብረት የብረት ማዕድናት ውጤቶችን መፈብረክ አንዳንድ የጭነት መኪናዎችን ይፈቅዳል በበፊቱ ላይ ደግሞ የሽፍን መኪናዎችን አይፈቅድም ግን የጭነት መኪናዎችን ይፈቅዳል ግን ፒካፕን ይጨምር ነበር ስለዚህ አሁን ፒካፕ ከሱ ወጥቷል ስለዚህ ቀጥታ ኢንዱስትሪው ከሆነ መደገፍ የሚያስፈልገው ግለሰቡ የሚጠቀምበትን ለግለሰብ መጠቀሚያነት የሚውል የፒካፕ መኪናን እያጠቃለል አይደለም ስለዚህ በጣም ጥሩ ነው ቀጥታ ለኢንዱስትሪ የሚያገለግለውን ብቻ ማስቀመጥ መሰረት ያደረገ ነው ስለዚህ በጣም ከፍተኛ ውጭ እንደሆነ ይታወቃል በከፍተኛ የውጭ ምንዛሬ እንደሚገዙ ይታወቃል ስለዚህ የውጭ ምንዛሬ መቆጠብ ይቻላል ቀጥታ ሴክተሩ ላይ አሻጥር እንዳይኖርበት የማድረግ እድል አለው ስለዚህ ለኮንስትራክሽን የሚያገለግሉ የበረታ ብረት ውጤቶችንም አንድ የጭነት መኪና ማምጣት ይቻላል በፊት ላይ ሁለት መኪኖችን ይፈቅድ ስለነበረ ማለት ነው አሁን ከሁለት ወደ አንድ ዝቅ አድርጓል ስለዚህ ከፍተኛ ወጪ ሴቭ እያደረገ ነው የሀብት ክፍፍልም ደግሞ የተዛባ እንዳይሆን እድል ይሰጣል በአምራችነት ሰበብ ሌሎች ለግል መጠቀሚያ የሚሆኑ ምርቶችን ማምጣት የሚጀመር ከሆነ የሀብት ክፍፍሉ የተዛባ እንዲሆን እንደሚያደርግ ይታወቃል የተወሰኑ ሰዎች አድቫንቴጅ እንዲወስዱ ሊያደርጋቸው ስለሚችል ማለት ስለዚህ እሱንም ከግምት የከተተ እንደሆነ ይሰማኛል ሌላው ምንድነው የኮምፒውተር ና ኮምፒውተር ና የኤሌክትሮኒክስ ና የእነሱን ግብአቶች መሰረት ባደረገ 2015 ላይ እንግዲህ በአብዛኛው ሁለት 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 መኪናዎችን ይፈቅዳል አንድ የጭነት መኪናና አንድ ሽፍን መኪናዎችን ይፈቅዳል እሱ ሴክተር ላይ ያለ ኮምፒውተርና የኮምፒውተር ተጓዳኝ የመገናኛ መሳሪያዎችን ይሄ ቴሌቪዥን ምናም ሳይጨምር ማለት ነው የመገናኛ መሳሪያዎች ወይም ደግሞ የፍጆታ ኤሌክትሮኒክሶች ቴሌቪዥን ዲቪዲ ሬዲዮ የመሳሰሉትን ዕቃዎችን ለማምረት ሁለት ሁለት መኪናዎችን ይፈቅዳል ሰዓት ማምረት ሽፍር መኪናዎችን ይፈቅዳል ሁ 2015 ላይ ግን የጭነት መኪና አይፈቅድም በፊት ላይ ግን የጭነት መኪና ይፈቅድ ነበር ፒካፕ ይፈቅድ ነበር ግን ሽፍን መኪናዎችን አይፈቅድም ነበር ስለዚህ ሶስት የነበሩ መኪናዎችን ወደ ሁለት ወደ ሁለት ወደ አንድ መኪናነት ዝቅ አድርጓል የኤሌትሪክ እቃዎች ኢንዱስትሪ ላይ የኤሌክትሪክ እቃዎችን ማምረት ላይ አንድ የጭነት መኪና ብቻ ፈቅዷል በፊት ላይ ሁለት መኪና ይፈቅድ ነበር ስለዚህ ቀንሷል በፊትም የሽፍን መኪና አይፈቅድም ነበር አሁንም የሽፍን መኪናዎችን አይፈቅድም ተመልካቾች እንግዲህ የማምረቻ አገልግሎት መስጫ መሳሪያዎች ለሁለገብ አገልግሎት ስራ የሚያገለግሉ መሳሪያዎች ለምሳሌ ሌሎች ተሽከርካሪዎች የመጓጓዣ ተሽከርካሪ ሌሎች የትራንስፖርት መሳሪያዎች ላይ ሽፍን መኪናዎችን በሙሉ አይፈቅድም ለምሳሌ መኪና ማምረት ላይ ሽፍር መኪና ምን እንደሚሰራ በፊት አይታወቅም ግን አሁን ላይ የሽፍን መኪናዎችን አይፈቅድም ግን የጭነት መኪኖች ሁለት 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 አንዳንድ የሽፍን መኪናዎች ይፈቅድ ነበር በፊት ላይ በፊት ላይም ሽፍር መኪናዎችን አይፈቅድም ግን ፒካፕ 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 ይፈቅድ ነበር አሁን ደግሞ የጭነት መኪናዎች ላይ ሁለት ሁለት እንዲሁን ለምሳሌ ግብአትን ለማቅረብ ሊሆን ይችላል የመጨረሻ ምርቶችን ለማጓጓዝ ሊሆን ይችላል ስለዚህ ሁለት ሁለት መኪናዎች የሚፈቅድበት አለ አንዳንድ መኪናዎችን የሚፈቅድበት አለ ለምሳሌ ጀለባዎችን መገንባት የሚፈልግ ካለ አንድ የጭነት መኪና ማስገባት ይችላል ለምሳሌ የሞተር ብስክሌቶችን እና የባለሶስት እግር ተሽከርካሪዎችን መፈብረክ ለሚፈልግ ማምረት ለሚፈልግ 2015 ላይ አንድ የጭነት መኪና ይፈቅዳል 205 ላይ ፒክፖች እንግዲህ የተለመደው ፒክፕ የጭነት መኪና አንዳንድ ነበር የሚፈቅደው በአብዛኛው እዚህ ሴክተር ላይ መገጣጠምን ለማበረታታት ማምረሻ ተቋማቶችን ለማበረታታት ይመስለኛል የጭነት መኪኖችን አንዳንድ ይፈቅዳል ለምሳሌ የቢሮ መገልገያዎች በሴራሚክ የተሰሩትን ሳይሆን ሌሎቹን እነሱ እነሱንም ለማምረት እንግዲህ የአምራች ኢንዱስትሪ በተለይ በመካከለኛና በዝቅተኛ አምራች ኢንዱስትሪዎች እንዲበረታቱ ለማሰብ ከማሰብ አንጻር ይመስለኛል አንድ የጭነት መኪና አንድ ሽፍን መኪኖች አንዳንዶቹ ደግሞ ለምሳሌ ከግብርና ጋር የተቀናጀ የማምረቻ ኢንዱስትሪ ለማምረት አምስት መኪኖችን ይፈቅዳሉ ሁለት አስራ አምስት ላይ ሁለት የሽፍን መኪኖችና ሁለት ሶስት የጭነት መኪኖችን ለምሳሌ የኢንዱስትሪ ፓርኮች ላይም በተመሳሳይ አምስት አምስት መኪኖችን ይፈቅዳል በፊት ላይ የግብርና ጋር የተቀራጀ የማምረቻ ኢንዱስትሪ ላይ ሶስት ሶስት መኪኖችን ይፈቅድ ነበር አሁን ደግሞ አምስት መኪኖችን ስለዚህ የግብርና ሴክተርን የስኳር ሴክተርን ደግሞ የማዳበሪያ ሴክተርን በጣም ታርጌት ባደረገ መልኩ ለማበረታታት የታሰበበት እንደሆነ ይሰማኛል ትክክለኛዎቹ ሴክተሮች ትክክለኛ መጠን መኪና እንዲያገኙ። ከቀረጥ ነፃ እድል እንደሰጠ ይሰማኛል በበፊቱ ለግን በጣም ከፍተኛ ለግል አገልግሎት የሚሉ ፒክፕ መኪኖችን በሙሉ ከቀረጥ ነፃ በማስገባት ግለሰቦች እንዲበለጽጎ ያደረገ ነበረ ስለዚህ በአሁኑ ላይ ፒክፕ መኪኖችን ቀንሷል ሴክተሮችን ለይቶ ደግሞ እድል ሰጥቷል አንዳንድ ሴክተሮች ላይ የሲሚንቶን የመሳሰሉት የስኳር የመሳሰሉት ላይ የግብርና የመሳሰሉት ላይ የፈለጉትን ያህል መጠን እንዲያስገቡ የፈቀደባቸውን ቦታዎች አሉ ለምሳሌ የምግብ ዘይት ማምረት ላይ የፈለጉትን ያህል መኪና እንዲያስገቡ ይፈቅዳል በሲሚንቶን በተመሳሳይ ስለዚህ አገር ውስጥ እጥረት ያለባቸው ዋጋ ድረት ያለባቸውና መበረታታት ያለባቸው ተብሎ የታሰቡ ሴክተሮች ላይ በጣም ከፍተኛ መጠን ያለው ከቀረጥ ነጻ እንዲገባ እንደፈቀደ ይሰማኛል እኔ ሁለቱን ኮምፔር እንድታደርጉት ነው በዛ ላይ መሳተፍ የምትፈልጉ ሴክተሩ ላይ መሳተፍ የምትፈልጉ ግለሰቦች ድርጅቶች ካላችሁ የትኞቹ ከቀረጥ ነጻ የትኞቹ የቀረጥ እንዳለባቸው ተረታችሁ መሳተፍ የምትፈልጉ ከሆነ ምናልባት ኃይላየት እንድታገኙ በማሰብ ነው ተመልካቾች የመመሪያውን ኮፒ ቴሌግራም ላይ ያስቀምጥላችኋለሁ ለነበረን ቆይታ ከልብ ከልብ አመሰግናለሁ መልካም ከን